ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን አሲድ ቤዝ ታይትሬሽን ከማየታችን በፊት እንግዲህ አሲድ ቤዝ ታይትሬሽን እጅግ ሰፋ ያለ እጅግ ደግሞ በጣም ወሳኝ የሆነ ጥቅም ያለው ቴክኒክ ነው ማለት ነው። ስለዚህ አሲድ ቤዝ ኢንዲኬተር አይተናል ካሁን በፊት። ስለዚህ አሲድ ቤዝ ኢንዲኬተርን የምንጠቀመው አሲድ ቤዝ ታይትሬሽን ላይ ነው። ስለዚህ አሲድ ቤዝ ታይትሬሽን ምን እንደሆነ በሰፊው እናያለን። የስትሮንግ አሲድ እና የስትሮንግ ቤዝ አሲድ ቤዝ ታይትሬሽኑን በሰፊው እናያለን ከነ ኤግዛምፕሉ ማለት ነው። አሲድ ቤዝ ታይትሬሽን አሲድ ቤዝ ታይትሬሽን is a technique used to determine the unknown concentration of the acid or base by using known concentration of acid or base. unknown concentration ያለው ታይትራንድ ሲባል known concentration ያለው ደግሞ ምን ይባላል ማለት ነው? ታይትራንት ብለን እንጠራዋለን ማለት ነው። ስለዚህ አሲድ ቤዝ ታይትሬሽን ብለን የምንጠራው የአንድ አሲድ ወይም ቤዝ ኖን የሆነ ኮንሰንትሬሽን በመጠቀም የሌላኛውን አሲድ ኦር ቤዝ አንኖን የሆነውን ኮንሰንትሬሽን ማወቅ ማለት ነው፣ ወይም አማውንቱን ማወቅ ማለት ነው። ስለዚህ በዛ አይነት ቴክኒክ የተለያየ ፒኤች ቫልዩ ካልኩሌት የምናደርግበት መንገዶች ይኖራሉ ማለት ነው። ኢን አሲድ ቤዝ ታይትሬሽን in acid base titration, the concentration of the acid or base is determined by neutralizing. The concentration of the acid or base determined by neutralizing the acid or base with the solution of base or acid of known concentration. ስለዚህ የሚታወቅ ኮንሰንትሬሽን ባለው አሲድ ወይም ቤዝ የማይታወቅ ኮንሰንትሬሽን ያለውን ምን እናደርጋለን ማለት ነው? አሲድ ኦር ቤዝ ዲተርማይን እናደርጋለን ማለት ነው፣ እንፈልጋለን ማለት ነው። ስለዚህ ኖን ኮንሰንትሬሽን ኤንድ ኖን ቮሊዩም ያለው ታይትራንት ሲባል አንኖን ኮንሰንትሬሽን ወይም አንኖን ቮሊዩም ያለው ሰብስታንስ ደግሞ ምን ልትሉ ትችላላችሁ ማለት ነው? ወይም አንኖን ኮንሰንትሬሽን ያለው ሰብስታንስ ምን ልትሉ ትችላላችሁ ማለት ታይትራንት ወይም አናሊሲስ ነው ይችላል ማለት ነው። ሳምፕል ሊሆን ይችላል ማለት ነው። ስለዚህ during acid base titration you have different point የተለያዩ ፖይንቶች አሏችሁ ማለት ነው። በተለይ ኢንትራንስ ኤግዛም ላይ the equivalent point እና the end point ሁለቱን ዲፈረንሺየት ማድረግ መቻል አለባችሁ። equivalent point አሲድ ቤዝ ኢንዲኬተር ምን አይነት ምልክት ይሰጡናል፣ end point ላይ አሲድ ቤዝ ኢንዲኬተር ምን አይነት ከለር ሊሰጡን እንደሚችሉ እሱን መለየት መቻል አለብን ማለት ነው። so the equivalent point ብለን የምንጠራው from the name what you understand mole of the acid which is equal to mole of the base. ስለዚህ የአሲዱና የቤዙ ሞል ኢኳል የሆነበት ቦታ equivalent point ተብሎ ይጠራል ማለት ነው። so the equivalent point of the reaction occur when the number of mole of the base or hydroxide ion added equal to the number of mole of hydrogen ion originally present. ስለዚህ መጀመሪያ የሚኖራችሁ ለምሳሌ አሲድ ከሆነ አሲድ ላይ ቤዝ አድ የምታደርጉ ከሆነ the mole of the base which is equal to mole of the acid ይሄ equivalent point ተብሎ ይጠራል ማለት ነው፣ እኩል የሆኑበት ማለት ነው። end point ብለን የምንጠራው ደግሞ end point occur when the indicator change color ማለት ነው። ስለዚህ end point ተብሎ የሚጠራው ለምሳሌ አሲዲክ ሶሉሽን ላይ ሬድ ከለር የሚኖራችሁ ከሆነ ቤዚክ ሶሉሽን ላይ ደግሞ የሎ ከለር የሚኖራችሁ ከሆነ ኢንድ ፖይንት የሚባለው ከለር ቼንጅ የሚመጣበት፣ ለምሳሌ የሆነ የሎ ከለር የነበረው ወደ ሌላ አይነት ከለር የሚቀየርበት ከሆነ አለም ደግሞ ሬድ ከለር ብላችሁ የጠራችሁት ወደ ሌላ አይነት ከለር የሚቀየር ከሆነ ያ ፖይንት ኢንድ ፖይንት ይባላል ማለት ነው። so the indicator should be selected so that it is color change የሚያመጡበት ቦታ ላይ ወይም ክሎዝ ወደ ኢኩቫለንት ፖይንት ሊቀርቡ ሲሉ ምን ታደርጋላችሁ ማለት ነው? ኢንዲኬተራችሁን የመረጣችሁ ኢንዲኬተር ከለር ቼንጁ ሊመጣበት የሚችለውን ቦታ በደንብ አስዩም ማድረግ መቻል አለብን እና the indicator should be selected so that it is color change occur at a pH close to that of the equivalent point. color change ብዙ ጊዜ happen የሚሆነው ለኢኩቫለንት ፖይንት ሲቀርቡ ነው ማለት ነው። በዛ ሰዓት ምን ነው ማለት ነው? color change አለ ማለት ነው። ምክንያቱም at equivalent point completely color change ሊኖር ይችላል። ስለዚህ ወደሱ አፕሮች ባደረገ ቁጥር የከለር ቼንጅ ይኖራል ማለት ነው። ስለዚህ አሲድ ቤዝ ታይትሬሽን ላይ በደንብ የምታዩት
በከርቭ ደረጃ ለምሳሌ ስትሮንግ አሲድ እና ስትሮንግ ቤዝ ታይትሬሽን በሚኖርበት ጊዜ እዚህ ላይ ኢኒሻሊ የአሲዱ ከለር ነው የሚኖራችሁ the concentration of the acid ወይንም the color of the indicator ነው የሚኖራችሁ እዚህ ላይ የምታየው ማለት ነው። አሲዲክ ኢንዲኬተር ከተጠቀማችሁ የሱ ከለር ነው የሚኖረው ማለት ነው። ግን ወደ ኢኩቫለንት ፖይንት ፔጅ 7 ምክንያቱም ስትሮንግ ሲሆን ፔቻቸው ወይም ኢኩቫለንት ፖይንት ላይ ፔቻቸው 7 ስለሚሆን እዚህ ላይ ደግሞ የከለር ቼንጅ ይኖራል ማለት ነው። ስለዚህ the pH rise very rapidly at the equivalent point which occur at a pH 7 ማለት ነው። ኢኩቫለንት ፖይንቱ ስትሮንግ ከሆነ ከለሩ ቀጥታ ይቀየራል ማለት ነው። ወይም ከ6 እስከ 8 ሬንጅ ያለችበት መካከል ላይ እሷን መጠቀም ያስፈልጋል ማለት ነው። ስለዚህ how we can calculate the pH during strong acid and strong base titration strong acid እና strong base titrate በምታደርጉበት ጊዜ pH እንዴት ካልኩሌት ታደርጋላችሁ? በጣም ቀላል የሆነ መንገድ ነው ይዤላችሁ ቀርኩት ከመጻፋችሁ በተለየ ማለት ነው። ምክንያቱም ለኢንትራንስ ኤግዛም እጅግ ሊጠቅማችሁ የሚችለው አቀማመጥ ነው እዚህ ላይ የምትወስዱት። ስለዚህ 3 ቦታዎችን ነው ማነው 4 ቦታዎችን ነው ካልኩሌት የምታደርጉት የpH ቫልያችሁን 4 ቦታዎችን ብቻ ካልኩሌት ታደርጋላችሁ ታይትሬት ስታደርጉ። የመጀመሪያው without the addition of any base ሶሉሽናችሁ ላይ any base ከመጨመራችሁ በፊት የተሰጣችሁ የኖን ኮንሰንትሬሽን ወይም ኖን ቮሊዩም ያለውን ሰብስታንስ pH ካልኩሌት ታደርጋላችሁ። ያ ማለት ለምሳሌ ስትሮንግ አሲድን በስትሮንግ ቤዝ ታይትሬት በምታደርጉበት ጊዜ initially the concentration of the acid and the volume of the acid known ነው ማለት ነው ይታወቃል ማለት ነው። ይሄኛው በአቀማመጡ ተለያየ ስትሮንግ አሲድ ስትሮንግ ቤዝ ታይትሬሽን ታይትሬሽን ኦፍ ስትሮንግ አሲድ ዊዝ ስትሮንግ ቤዝ እስከሆነ ድረስ መጀመሪያ የሚኖራችሁ pH without the addition of any base ስትባሉ ቀጥታ የአሲዱን pH ትሰራላችሁ ቤዝ ሳትጨምሩበት የአሲዱን pH ብቻ። ይህ ማለት ስትሮንግ አሲድ ስለሆነ the concentration of hydronium ion which is equal to the concentration of the acid ማለት ነው። አሲዱ ራሱ ኢኒሻሊ ያላቸው አሲድ የሱ ኮንሰንትሬሽን ሁለቱ ኢኳል ናቸው ማለት ስትሮንግ ከሆነ ማለት ነው። ለምሳሌ ሃይድሮክሎሪክ አሲድ ከሆነ በቃ የሁለቱ ቫልዩ ኢኳል ነው ማለት ነው። ቀጣይ ላይ pH ስትሰሩ ኮንሰንትሬሽን ኦፍ ዋት ሃይድሮኒየም አየን ስለሆነ ቀጥታ pHን ሰራችሁ። ይሄ without the addition of any base the pH of the strong acid only ማለት ነው ቀጥታ ሰራላችሁ። ሁለተኛው ላይ የምትሰሩት ምንድነው? the pH before the equivalent point pH before the equivalent point ማለት እኩል ከመሆናቸው በፊት small amount of base add ስታደርጉ 10 ml ሊሆን ይችላል ብቻ አነስተኛ የቤዝ መጠን አድ ስታደርጉ pHን ካልኩሌት የምታደርጉበት መንገድ ይችን ፎርሙላ ትጠቀማላችሁ ማለት ነው። ምንድነው ታደርጉት? pH before equivalent point initial mole of the acid ወይንም ሃይድሮኒየም አየን ትፈልጋላችሁ። initial mole of the acid ማለት ቮሊዩም እና ሞላሪቲ ይሰጧቸዋል። ያ ማለት ቮሊዩም of the acid and molarity of the acid አላችሁ። ሁለቱን ታበዙና mole of the acid initially ትሰራላችሁ ማለት ነው። ስለዚህ mole of the base added hydroxide ion ማለት ነው። እሱ ደግሞ የተጨመረው ማለት በምን አይነት መንገድ ነው? volume of the base times what molarity of base። አሁን ሁለት ነገሮች ይሰራችሁ mole of the acid and mole of the base molarity times volume ማለት ነው። መጨረሻ ላይ the amount of the strong acid is greater than the amount of the base added። ስለዚህ የአሲዱ አማውንት ከቤዙ አማውንት ስለሚበልጥ ምን ታደርጋላችሁ ማለት ላይ mole of hydronium ion unreacted or left unreacted የተረፋችሁ which is equal to what mole of the hydronium ion minus mole of hydroxide ion ማለት ነው። ሁለቱን ትቀናነሳላችሁ ማለት የአሲዱ ስለሚበልጥ የአሲዱ ላይ ምን ትቀንሳላችሁ? የቤዙ ሞል ትቀንሳላችሁ። ከዛ መጨረሻ ላይ ምን እንደምታደርጉት the concentration of hydronium ion ትሰራላችሁ። ያ ማለት የሃይድሮኒየም አየን ኮንሰንትሬሽን ስትሰሩ mole of hydronium ion remain ሪአክሽን ያልሰራው divided by total volume in liter የተሰጣችሁ ቮሊዩም በሚሊሊትር ስለሆነ እሱም ወደ ሊትር ትቀይራላችሁ። ስለዚህ የአሲዱ የተረፈው ሲካፈል ለቶታል ቮሊዩም በሊትር ከዛ ምን አገኛችሁ? the concentration of hydronium ion unreacted ሪአክሽን ያልሰራ
ስለዚህ ፒኤቹ ቀጥታ የተረፈው ስትሮንግ አሲድ ስለሆነ ፒኤቻችሁ ቀጥታ ምን ታደርጋላችሁ ማለት ፒኤች ኢዝ ኢኳል ቱ ኔጌቲቭ ሎግ ኦፍ ኮንሰንትሬሽን ኦፍ ሃይድሮኒየም አየን ታደርጋላችሁ ማለት ነው። ሀሪፍ ኤግዛምፕል ስላለ አትጨንቁበት። ይሄን በዚህ አይነት መንገድ ሰራችሁ። ሶ ቢፎር ኢኩቫለንት ፖይንት በዚች አይነት መንገድ የፒኤች ቫልዩን ትሰራላችሁ ማለት ነው። ፒኤች አት ኢኩቫለንት ፖይንት ፒኤች አት ኢኩቫለንት ፖይንት ስትባሉ ቀጥታ በቃ ፒኤች ኢዝ ኢኳል ቱ 7 ነው የምትሉት። ምክንያቱም ሞል ኦፍ ዘ አሲድ which is equal to ሞል ኦፍ ዘ ቤዝ ነው። ሁለቱ ካንሰል ኢች አዘር ይሆናሉ። ስለዚህ ኒውትራል ሶሉሽን ፎርም ያደርጋሉ። the pH of neutral solution is 7። እዚህ ቦታ ላይ ስትሮንግ አሲድ ስትሮንግ ቤዝ ታይትሬሽን እስከሆነ ድረስ ሞል ኦፍ ዘ አሲድ and ሞል ኦፍ ዘ ቤዝ ሁለቱ ኢኳል ስለሆነ ፒኤቹ የወተርን ነው የምንለካው ማለት ነው። ወተር ደግሞ ፒኤቹ ስንት ማለት ነው? 7 ነው የሚሆነው ማለት ነው። ምክንያቱም የሃይድሮኒየም አየን እና የኦኤች አየን መጠን ኢኳል ነው ማለት ነው። ይህም በዚህ አይነት መንገድ እንሰራለን ማለት ነው። ሌላው የመጨረሻው ማለት ነው አሲድ ቤዝ ታይትሬሽን ላይ ሲሰሩ አሁን የነገርኳቸው አይነት ነው ብያቸዋለሁ። ኢኒሻሊ ዘ ፒኤች ኦፍ ዘ አሲድ ትፈልጋላችሁ፣ ቢፎር ዘ ኢኩቫለንት ፖይንት ትፈልጋላችሁ፣ አት ኢኩቫለንት ፖይንት ትፈልጋላችሁ፣ አፍተር ኢኩቫለንት ፖይንት። እነዚህ 4 ፖይንቶች ላይ ብቻ ነው ፒኤችን ፈልጉት። መጽሐፉ ላይ ወደ 2 ፔጅ አካባቢ ሄዷል። ያ ብዙም አስፈላጊ አይደለም። እናንተ ግን እነዚህን ፖይንቶች ከያዛችሁ ፈተናውን በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ ፒኤች አፍተር ዘ ኢኩቫለንት ፖይንት ከኢኩቫለንት ፖይንት ማለት ሞል ኦፍ ቤዝ ግሬተር ዛን ሞል ኦፍ ዘ አሲድ ማለት ነው። እኩል ከሆኑበት አሁን አድ እየተደረገ ያለው መጀመሪያ የነበረው በቃ አሲድ ነበረ። አሲዱ ኢኩቫለንት ፖይንት ከደረሰ በኋላ ኢሊሚኔትድ የሆነ ማለት ነው ለጊዜው። ግን ከዛ በኋላ ደግሞ ምንድነው አድ እየተደረገ የሚሆነው ኮንሰንትሬሽኑ የማን እየበለጠ ይመጣ ማለት ነው? የቤዙ ማለት ነው። ስለዚህ ኢኒሻል ሞል ኦፍ ዘ አሲድ እንደነበረ ትጠቀማላችሁ። ቮሊዩም ኦፍ ዘ አሲድ ታይምስ ዋት ሞላሪቲ ኦፍ ዘ አሲድ የነበረው አለ ማለት ነው። መጀመሪያ የሰራችሁት ኢኒሻል የነበረው ሞል ኦፍ ሃይድሮክሳይድ አየን አዲድ የተደረገው እሱን ሞሉን ትሰሩታላችሁ አፍተር ኢኩቫለንት ፖይንት። መጨረሻ ላይ ሞል ኦፍ ሃይድሮክሳይድ አዮን ኤክሰስ የተረፈው እሱም which is equal to ሞል ኦፍ ሃይድሮክሳይድ አየን እዚህ ካልኩሌት ያደረጋችሁት ሞላሪቲ ታይምስ ቮሊዩም ብላችሁ የሰራችሁት ማለት ነው ማይነስ ዋት ሞል ኦፍ ሃይድሮኒየም አየን ኢኒሻል መጀመሪያ የነበረው ማለት ነው። ስለዚህ the concentration of ሃይድሮኒየም አየን ዳይሬክት ምን ነው ማለት ነው ሞል ኦፍ ሃይድሮክሳይድ አየን ኤክሰስ ዲቫይድድ ባይ ቶታል ቮሊዩም ኢን ሊትር ማለት ነው። የአሲዱ ሲደመር የቤዙ ማለት ነው። መጨረሻ ላይ ፒኤች which is equal to ኔጌቲቭ ሎግ ኦፍ ሃይድሮክሳይድ አየን ነው ማለት ነው። ኔጌቲቭ ሎግ ኦፍ ሃይድሮክሳይድ አየን ኤንድ ፒኤች which is equal to ምን መጣ ማለት ነው 14 ሲቀነስ ፒኤች ቫልዩ ነው ማለት ነው። ይች ነች አሲድ ቤዝ ታይትሬሽን። በተለይ ለስትሮንግ አሲድ ቤዝ ታይትሬሽን ኢንትራንስ ኤግዛም ያዘወትራ ማለት ነው። የግራፍ ባህሪውንም መጨረሻ ላይ አሳያቸዋለሁ ማለት ነው። ይሄ ከመጀመሪያ ያሳያችሁ ግራፍ ነው። ግራፉ ምን አይነት ግራፍ እንደሆነ በሌላ የትምህርት ቪዲዮ ሊሆን ይችላል ወይም በጥያቄ መልክ ጠቅለል ያለ ጀነራል ፕሮፐርቲ ኦፍ ስትሮንግ አሲድ ስትሮንግ ቤዝ ታይትሬሽን ግራፉን በደንብ እናያለን ማለት ነው። ኦኬ እስቲ አንድ ኤግዛምፕል እንስራ። እንግዲህ በኤግዛምፕል ስትሰሩት በጣም ግልጽ ይሆናል ማለት ነው። 40 ሚሊ ሊትር ኦፍ 0.1 ሞላር ሃይድሮክሎሪክ አሲድ ኢዝ ታይትሬትድ ዊዝ 0.1 ሞላር ኦፍ ሶዲየም ሃይድሮክሳይድ። የተሰጣችሁ ምንድነው እዚች ላይ በደንብ ማየት ያለባችሁ 40 ሚሊ ሊትር ኦፍ 0.1 ሞላር ሃይድሮክሎሪክ አሲድ this one is known volume known concentration ስትሮንግ አሲድ ነው የተሰጣችሁ ማለት ነው። ታይትሬትድ የሚደረገው ደግሞ unknown volume ባለው በ0.1 ሞላር ኦፍ ሶዲየም ሃይድሮክሳይድ ነው። እና የፒኤች ቼንጁን እንዴት ካልኩሌት ታደርጋላችሁ ነው ጥያቄው። ይሄ ቢፎር ኢኩቫለንት ኢኒሻሊ የነበረው ፒኤች ስትሰሩ ቀጥታ የማን ፒኤች ብቻ መስሩት ማለት 0.1 ሞላር ሃይድሮክሎሪክ አሲድ ፒኤችን ስሩት። ይሄ ምንም አይነት ቤዝ ወይም without the addition of any ቤዝ ወይም አርስ ከማድረጋችሁ በፊት የምታገኙት ፒኤች 0.1ን ቀጥታ መስራት ብቻ ነው ማለት ነው። ይህ ማለት ፒኤች is equal to ኔጌቲቭ ሎግ ኦፍ 0.1 ኔጌቲቭ ሎግ ኤች ስታስገቧት ስንት ትመጣለች ማለት ነው 1 ትመጣለች ማለት ነው። so the initial pH is simply the pH of hydrochloric acid. That means the concentration of hydronium ion which is equal to concentration of hydrochloric acid. ሁለቱ ኢኳል ናቸው ምንም ቤዝ አድ ከማድረጋቸው በፊት። so 0.1 ሞላር ከተሰሩት ስንት ይመጣ ማለት ነው 1 ይመጣ ማለት ነው። ሁለተኛው
pH before equivalent point እዚህ ላይ ማለት ነው። to calculate the pH of 20 ሚሊሊትር ለምሳሌ 20 ሚሊሊትር አድ ብታደርጉ ምን ሊኖር ይችላል ማለት ነው። የ20 ሚሊሊትሩን ብቻ እንስራ ብትሉ መጠቀም ትችላላችሁ። እዚህ ላይ calculate the pH of 20 ሚሊሊትር of sodium hydroxide solution has been added ሶዲየም ሃይድሮክሳይድ አድ በምታደርጉበት ጊዜ ምን ይሆናል ማለት ነው። ኢኒሻል ሞል ኦፍ ሃይድሮኒየም አየን ስትሰሩ የተሰጣችሁ 40 ሚሊ ሊትር ነው። ይህንን 40 ሚሊ ሊትር ወደ ሊትር ቀይሩት 0.04 ሊትር ይመጣል። መልቲፕላይ ባይ ዋት ሞላሪቲ 0.1 ሞላር። ሞላር ማለት ሞል ፐር ሊትር ነው። ስለዚህ ሞሉን አገኛችሁ 4 ታይምስ ዘ ፓወር ኦፍ -3 ሞል ኦፍ ሃይድሮኒየም አየን አገኛችሁ ማለት ነው። ዚስ ዋን ኢዝ ሞል ኦፍ ዘ አሲድ የአሲዱ ሞል ነው ማለት ነው። ቀጣይ ላይ አድ የተደረገው የቤዝ መጠን 20 ሚሊ ሊትር ነው። 20 ሚሊ ሊትር ኦፍ ሶዲየም ሃይድሮክሳይድ አዲድ ስለተባላችሁ ሞል ኦፍ ሃይድሮክሳይድ አየን አዲድ which is equal to 0.02 ይሄን 20 ሚሊ ሊትር ወደ ሊትር ሲቀይሩት 0.02 ሊትር multiply by its molarity ሞላሪቲው 0.1 ሞላር ነው። both are equal in molarity ስለዚህ ሁለቱን ታበዛላችሁ። so 2 times the power -3 ሞል ኦፍ ሃይድሮክሳይድ ተጨመረ ማለት ነው። መጨረሻ ላይ the concentration of or the amount of the acid is greater than the amount of base ማለት ነው። so the hydroxide ion react with unequal amount of hydrogen ion so the concentration the mole of what ወይ mole of hydroxide ion remain የቀራችሁ mole of hydroxide ion mole of hydrogen ion remain የሆነው የቀረው ማለት ነው 4 times the power -3 minus 2 times the power of -3 ቤዙ ቀጥታ አሲዱን ኢሊሚኔት ያደርጋል እና መቀነስ ነው ያለባችሁ ማለት ነው። ያ ማለት 2 times the power -3 ሞል ኦፍ ሃይድሮኒየም አየን ሪሜን ነው ማለት ነው፣ የተረፈን ነው ማለት ነው። ስለዚህ the concentration of hydronium ion which is equal to concentration of hydronium ion which is equal to ሞል ኦፍ ሃይድሮኒየም አየን ሪሜን ያ ማለት ከቤዙ የተረፈው ዲቫይድ ባይ ቶታል ቮሊዩም ኢን ሊትር 0.04 ሊትር ፕላስ 0.02 ሊትር ሁለቱን ስታካፍሉ 0.033 ሞላር ታገኛላችሁ። ቀጥታ ይህ የተረፋችሁ የስትሮንግ አሲድ ኮንሰንትሬሽን ስለሆነ pH is equal to negative log of hydronium ion you have 1.48 pH ቫልዩ አላችሁ ማለት ነው። ሌላኛው ሶስተኛ ብለን ያሰብነው ምንድነው ማለት ነው how we can calculate the pH at equivalent point during what the titration of strong acid with strong base. The equivalent point occur when mole of the hydroxide ion add ያደረጋችሁት equal to the initial mole of the acid present ሁለቱ ኢኳል ስለሆኑ so pH ቀጥታ 7 ነው ማለት ነው ተጠቀሙት ማለት ነው። ስለዚህ pHአችን ስንት መጣ ማለት ነው 7 ነው ማለት ነው። ይሄ ምንም ካልኩሌሽን አያስፈልግም ኢኩቫለንት ፖይንት ላይ። ዋናው ግን የምንሰራው ደግሞ ምንድነው አፍተር ኢኩቫለንት ፖይንት ከኢኩቫለንት እኩል ከሆኑበት ፖይንት ውጭ ከሆነ ደግሞ የቤዙ መጠን ከበለጠ to calculate the pH after 50 meter of sodium hydroxide solution has been added. እዚህ ላይ እንዳያችሁት ሃይድሮክሳይድ አዮን እየተሰጠናለ እስቲ 0.05 ሊትር ሶዲየም ሃይድሮክሳይድ መልቲፕላይ ባይ 0.1 ሞላር ያ ማለት አድ ያደረግነው የቤዝ መጠን 50 ሚሊ ሊትር ስለሆነ ወደ ሊትር ቀይሩት ከዛ በሞላሪቲ ያብዙት ይህን የሚያክል ሞል ኦፍ the hydroxide ion አድ ያገኘን ማለት ነው። ከዛ ሃይድሮክሳይድ አዮን ኢን ኤክሰስ የተረፈው የአሲዱ 4 times the power of -3 ነበር መጀመሪያ የሰራ ነው። ሶ ቤዙ ደግሞ 5 times the power -3 ስለነበረ አሲዱን ቀንሱበት አሁን የቤዙ መጠን ስለሚበልጥ ስለዚህ 1 times the power of -3 ሞል ኦፍ ሃይድሮክሳይድ አዮን አገኛችሁ። finally the concentration of hydroxide ion you have what unreacted ወይም excess of hydroxide ion 1 times the power -3 divided by total volume 0.011 ሞላር አገኛችሁ። ሶ ሃይድሮክሳይድ አዮን ስለሆነ ያገኛችሁ POH ስሩ POH which is equal to negative log of 0.0011 ያንስታዩ 1.95 አገኛችሁ። pH ማለት ደግሞ 40 minus 1.95 ወይም 40 minus pH 12.05 አገኛችሁ ማለት ነው።
ይህ ነው እንግዲህ ስትሮንግ አሲድ ዊዝ ስትሮንግ ቤዝ ታይትሬሽን። በጣም ቀላል። እናንተ አሰራራችሁ በዚህ አይነት መንገድ መስራት አለባችሁ። ፈተና ላይ ስታገኙ ይሄን ያክል የሚከብድ ነገር የለውም ማለት ነው። ስለዚህ ስለ ስትሮንግ ቤዝ ስትሮንግ አሲድ ታይትሬሽን ይሄን ይመስላል ማለት ነው። እሺ ቀጣይ ላይ ስለ ዊክ አሲድ ኤንድ ስትሮንግ ቤዝ ታይትሬሽን እናያለን። ኦኬ ለዛሬ እዚህ ላይ ይበቃናል። በቀጣይ የትምህርት ቪዲዮ ታይትሬሽን ኦፍ ዊክ አሲድ ኤንድ ስትሮንግ ቤዝ የምናይ ይሆናል ማለት ነው። ለዚህ ዩቲዩብ ቻናል ያው አዲስ የሆናችሁ ተማሪዎች ሰብስክራይብ ያደርጋችሁ ኬሚስትሪን ተማሩ ነው የምላችሁ ማለት ነው። እርግጠኛ የተሻለ ውጤት ታመጣላችሁ። መልካም የትምህርት ጊዜ ይሆንላችሁ።